رفيدة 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 رفيدة. بسم الله، السلام والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. بمجمل درجة ريبريد الله تنقرد رجل أطراج وزيساني ياتي بالله سمجدار في مانس كان فلق الله بمجمل بزارة لفهمت المرد وهدر في الآتة ماروشنا يتمرد ولاجة تنقان دسالة تنقان دسالة مالا فلق الله. سمي سمعنا بلاس مبالا يا رفايدا سوستيني عودة تامرني بزارة لفهمت سوستيني عودة تاماروش قويتا من مسالة ميلون عبرم نيالة. በመጀመሪያ ጥቂት ለርፈይዳ ሩፈይዳ አለስለሚያ አልከዝረቱ ትባላለች። በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበረች የመጀመሪያ ሴት ነርስ ነበረች። በጦርነት ሰዓት የሚረዱ ሰሃቦችንም ታክም ነበር። ይህኛው ዓለም ከአንድ ሺህ ለመቶ ዓመታት የነበረችው ፍሎረንስ ናይታንግሊን እሷን ሳያወድስ ነገር ግን የመጀመሪያ ሴት ነርስ ሩፈይዳ መሆኗ ነው። ወደዚህኛው ሩፈይዳ ስንመለስ እንደሚታወቀው ሴትን ማስተማር ቤተሰብን ማስተማር ነው። ሴትን ማስተማር ሀገርን ማህበረሰብን ማስተማር ነው። በውስጥም አካዳሚክና ዲን የሆኑ ኮርሶች ይሰጡበታል። በተጨማሪ ስነ ምግባርን መቀየር ላይ በይበልጥ ይሰራል። በሩፈይዳ የትምህርት ቆይታችን 13 አይነት ኮርሶችን ወስደናል። ከእነዚህም ውስጥ ኢስላሚክ ሶሾሎጂ በዶክተር ሪያድ ዳውድ ነበር ስንወስድ የነበረው። ይህ ማለት በሳይንሳዊ መንገድ በግሩፕ በመሆን ማህበረሰብን ማጥናት ነው። ይህም ሲባል ስለ አንድ ማህበረሰብ አኗኗርና አመጣጥ የምናጠናበት ኮርስ ነው። ሁለተኛው ኮርሳችን ኢስላሚክ ሳይኮሎጂ ይባላል። ሳይኮሎጂ በኡስታዝ አማን ራፊሶ ነበር ስንወስድ የነበረው። ይህ ማለት ደግሞ ሳይኮሎጂ ማለት በሳይንሳዊ መንገድ የሰውን ልጅ አእምሮና ባህል ማጥናት ሲሆን በይበልጥ ስለተፈጠርንበት ዓላማ ስለ ራሳችን ማንነት በይበልጥ እንድናቅ ያደረገን ኮርስ ነው። ሌላው ደግሞ ኢስላሚክ ፋይናንስ ኤንድ ማኔጅመንት እሱን ደግሞ በዶክተር ኑሩ ነበር ስንወስድ የነበረው። ይህም ሸሪያን መሰረት ያደረገ የባንክ አሰራር ሂደትን የተመለከትንበት ኮርስ ነው። ኢስላሚክ ባንክ አሰራር ከሌላው የሚለየው መሰረቱን ሸሪያ ሀዲስና የዑለማዎች ስምምነት ያለበት ሲሆን ከሁሉም ነፃ የሆነ የባንክ አሰራር ሂደትን ይከተላል። ከዚህም አያይዞ ስለ አካውንቲንግ አይተን ነበር። ስለ አካውንቲንግ ደግሞ የባንክ አሰራር ሂደት ሆኖ የግብይት ቋንቋ ነው። ሌላኛው ደግሞ ኮርሳችን ፐርሰናል ሊደርሽፕ ነው። ይህም ፐርሰናል ሊደርሽፕ ኮርስ በኡስታዝ መሐመድ ኡስማን ዩሱፍ ስንወስድ፣ ይህ ኮርስ ስለ ራሳችን መገንባት የሚያስተምር ኮርስ ነው። አንድ ሰው ሀገሩን ማህበረሰቡና ቤተሰቡን ከመምራቱ በፊት ራሱን መምራቱን ይቀድማል። ይህን ስንል አንድ ሰው ስለ ራሱ ጥሩ ጎኑን፣ ደካማ ጎኑን፣ መጥፎ ጎኑና ጥሩ ባህሪን እንዲሁም አላህ በተፈጥሮ የሰጠውን ተሰጠ ማወቅ ሲጀምር፣ ያን አውቆ ደግሞ ማሰብና መገንባት ሲጀምር ራሱን መምራት ይጀምራል ማለት ነው። በአጠቃላይ ስለ ራሳችን እንድናውቅ ያደረገን ትምህርት ነው። ሌላ ደግሞ ሪፕሮዳክቲቭ ሄልዝ ፕሮፌሰር መሐመድ ነበር ሲሰጠን የነበረው። ከስሙ እንደምንረዳው ስለ ጤና የሚዳስስ ኮርስ ነው። አንድ ሰው እንዴት ነው በሸሪዓዊ መንገድ የራሱን የቤተሰቡን ጤና የሚጠብቀው የሚሆን በአጠቃላይ ጤና ነክ የሆኑ ርዕሶችን ያነሳንበት ኮርስ ነው። ሌላ ደግሞ ኮምፓራቲቭ ሪሊጅን ስታዲ፣ እሱን ደግሞ በኡስታዝ ጀማል ክርስቶስ ነበር ስንወስድ የነበረው። ይህ ኮርስ የሃይማኖትን ንጽጽር በሚል ላይ ያተኮረ ሲሆን በብዛት ስለ ሳይንስና ቁርአን የተለያዩ ተአምራትን የማይበትን እይታ ያመላከተ ነው። ሌላ በሩፈይዳ ትሬኒንግ ሴንተር ሲሰጥ የነበረው ኮርስ ዑሉሙል ቁርአን በኡስታዝ ካሊድ ክብሮ፣ በዚህ ውስጥ የቁርአን ተፍሲርን አይተናል። ይህ ማለት ተፍሲር የቁርአን ትንታኔና ትርጓሚ ሲሆን የመጀመሪያ የአላህ መልክተኛ ኑህ ዓለይሂ ሰላም የተመለከትንበትና ስለ ኑህ አንደርስታንድ ያደረግንበት ኮርስ ነው። ኑህ ዓለይሂ ሰላም እንደሚታወቀው መኖሩ ሳይሆን ዳዕዋው 950 ዓመታት የቆየ ሲሆን ተከታዮቹ ግን ከሰማንያ አይበልጡም ነበር። አላሁ ስብሓነሁ ወተዓላ በተከበረው ቃሉ ወለቀድ አርሰልና ኑሐን ኢላ ቀውሚሂ ኢኒ ለኩም ነዚሩን ሙቢን፣ በእርግጥ ኑህን ወደ ህዝቦች ልከናል፣ ኑህም እኔ ለእናንተ ግልጽ አስጠንቃቂ ነኝ አለ ይላል። በአጠቃላይ የኑህ ዓለይሂ ሰላም ታሪክ የታያየንበትና የተረዳንበት ኮርስ ነው። ሩፈይዳ ሲሰጥ የነበሩ ኮርሶች ይህን ሲመስሉ ወደ ሌሎች የሩፈይዳ ስራዎች እንሄዳለን። ሩፈይዳ ትምህርት ብቻ አይደለም የተለያዩ ስታዎች ዳዕዋ የሚያደርጉበት መድረክ እንጂ። ሩፈይዳ ከዚህ ባሻገር የተለያዩ ዝያሮች የተደረጉበትም ስፍራ ነው። በሩፈይዳ ጓደኝነታችን ተመስርቷል፣ ከብ ስራዎችንም ሰርተንበታል። ለምሳሌ ያህል ከተሰሩ ስራዎች በአዳማ ሆስፒታል የታመሙትን ዘይረናል፣ የአቅማችንንም ረድተናል። ቁርአን ባልደረሱባቸው የሀገራችን ክፍሎች ያለንን ቁርአንም አሰባስበናል። በምንኖርበት ሰፈር በምንኖርበት ክፍለ ከተማ ያሉ ችግረኞችንም ጠጋ ብለን አጫውተናል፣ ችግራቸውንም ተካፍለናል። ለምሳሌ ያህል በቦሌ ክፍለ ከተማ የሚኖሩ የሩፈይዳ ሴት ተማሪዎች በቦሌ አካባቢ ያሉ ችግረኞችን እንዲረዱ
በገንዳሃር ያለው ሩፈይዳ ሲተማርሽ ደሞ ገንዳሃራ በሚገኙ ችግረኞችን እንዲረድ የተደረገበት መዘክ ነበር። ይሄ ሩፈይዳ ስራ በሩፈይዳ ቆይታ የተመሰረተ እንጂ ሌላ አይደለም። ሩፈይዳ ትምህርት ብቻ አይደለም። የተለያየ ደረጃ ላይ ደረሱ ሴቶች ዛሬ ላይ ለመድረሳቸው ከጀርባቸው ያለው የህይወት ውጣ ውረድ የተመለከቱበት ቢሆን እንጂ። ለምሳሌ ያህል ብናይ የአርሲ ዩኒቨርሲቲ ዳይሬክተር ወይዘሮ ዘይት ናፋዩን እንደ ህይወት ተሞክሮ እሷን ምሳሌ ማድረግ ይቻላል። ሌላኛው የመጨረሻ የሩፈይዳ ቆይታችን ቢሄቨራል ቼንጅ አሳይመንት ነው። ይህ አሳይመንት የሚሰጠን በወንድማችን በሩፈይዳ መስራች ወንድም አብዱሳ መሐመድ ነው። ከእነዚህ ለምሳሌ ያህል ያገባን ባሎቻችንን ያላገባን ደግሞ አባቶቻችንን እግራቸውን አጥበን ዱዓቸውን ተቀብለናል። ይህ አይነቱ ስራ ይህ አይነቱ ተግባር በእኛና በቤተሰቦቻችን መሀል ያለው ፍቅር ከመጨመሩ የጠፋን ባህል ይመልሳል ተብሎ ይታሰባል። ከእነዚህም ውጭ ደግሞ ሴትን ማስተማር ማህበረሰብን ማስተማር ነውና የተማርነውን ለቤተሰቦቻችን የተማርነውን ለባሎቻችን ተግባራዊ ያደርገናል። ይህ አይነቱ ተግባር ደግሞ እውቀትን ከመጨመርን በላይ የተማርነውን ተግባራዊ እንድናደርግ ያደርጋል። በአጠቃላይ በሩፈይዳ ሶስተኛ ባች የነበረው ሶስተኛ ዙር ላይ የነበረው ቆይታ ይህንን ይመስል ነበር። ከቀሪ ሌሎች ፕሮግራሞች ጋር መልካም ቆይታ። አሰላሙ አለይኩም። ተክቢር